ውድ የነገረ መጻሕፍት ፕሮግራም ተከታታዮች፣ ባለፈው ሳምንት ከካፒቴን ልዑል አባተ ጋር ግሩም ቆይታ እንደነበረን ታስታውሳላችሁ። ካፒቴን ልዑል አባተ ሕይወቱ የአብራሪነትና የአውሮፕላን ጠለፋ ትዝታዎቹ በተሰኘ መጽሐፉ ላይ የነበረን ቆይታ ሁለተኛውና የመጨረሻውን ክፍል ዛሬ ይዘንላችሁ መጥተናል። እያንዳንዱ ነገር በተለያየ መንገድ ይተረካል። የእሳቸው ብቻ አይደለም የተቀመጠው፣ በወቅቱ የነበሩ ሰዎች፣ በወቅቱ የነበረው ሚዲያ ምን አለ እየተባለ ነው። የባለቤታቸው ምስክርነትም በደንብ ሰፍሯል። ወይዘሮ መስከረም የደጃዝማች ተስፋዬ እንቆ ስላሴ ልጅ ናቸው። አንዱ መጽሐፉን ያምናበበ ደውለውልኝ ከመጽሐፉ ታሪክ በሙሉ ባለቤት የጻፈችው ታሪክ ይበልጣል፣ ደስ ብሎ የሚነበበው ታሪክ እሱ ነው ብሎ ነገረኝ። ስነግራት ግን አላመነችኝም። ይቴ ካፒቴን ልዑል አባተ ይህን ሙዚቃ ሲሰሙ ምን አይነት ስሜት ይፈጥርባቸዋል? እንደ ለየት ያለን ስለ አየር መንገዱ ስለሆነ ህይወቴ ሁሉ ነገሬ ስለሆነ ሰውነቴ ውስጥ ልገልጸው የማልችለው አይነት እንትን ይሰማኛል። ለረጅም ዘመን ስንሰማው ቆይተናል። ጭንቅላቴ ውስጥ ያለ ነገር ነው። ሁልጊዜ ስሰማው ወዲያው አየር መንገዱ ነው የሚመጣብኝ። አየር መንገድ ማለት ደግሞ ኢትዮጵያ ማለት ነው። ስለዚህ የኢትዮጵያ አየር መንገድ ኢትዮጵያዊ፣ ኢትዮጵያን የሚወክል እኛን እዚህ ያደረሰ ለስንቱ ህዝብ መጠለያ የሆነ ትልቅ ድርጅት ስለሆነ እኮራበታለሁ። ልጆቹ ከልጆቹ መካከል አንዱ የሚገርም ቃል ነው የተጠቀመው። ለአባቴ ኢትዮጵያ ቤቱ ናት፣ ኢትዮጵያ ቤቱ ናት። ተመልከቱ፣ ቤት የሚሰጠውን ጸጥታ፣ የሚሰጠውን የመንፈስ እርጋታ፣ የሚያላብሰውን ጽሞና ታውቁታላችሁ። ቤቱ እንዲጸዳ ነው የሚፈልገው። ማንም እንዳይፈርስ፣ እንዳይደፈርስ፣ እንዳይታወክ ጥረት ያደርጋል። ስለዚህ ልጆ እንዲህ ካለ መጽሐፉንም ያነበበ ሰው የሚረዳው ይሄ ነው። አሁን ደግሞ ሲገልጹ የበለጠ ልክ እንደሆነ እንዲሰማ እናደረገ። አዎ፣ አንድ ሌላ ምንድነው ኢትዮጵያ ቤቱ ናት ያለበት ምክንያት፣ ከዛ ካደገው በኋላ ብዙ አየር መንገዶች ይፈልጉኝ ነበረ። እሺ እኛ ጋና እንደዚህ እንሰጥሃለን ምናምን ብዙ ጥያቄዎች ነበሩ። ሀገሬን ጥዬ አልሄድም ያልኩ። የተሻለ ገንዘብ ይሰጡኛል። ኦፍኮርስ የተሻለ ገንዘብ ስታገኝ ለቤተሰብ የተሻለ ነገር ታደርጋለህ። እኔ አሁን ያደጋው ጊዜ ቤትም አልነበረንም፣ የመንግስት አፓርትመንት፣ እሱም በመስኪ አጎት የተገኘ አፓርትመንት ነው። እና በጣም ያሳዘነኝ ደግሞ ቤቷ እስክትገኝ ድረስ አልተጋባችሁም ነበረ እና የእርሱ አባት ለጥቂት ያንን ዓለም ሳያዩ ነው ያለፉት። በጣም የሚያሳዝናኝ ነገር እሱ ነው። በቃ ሰርጌ ላይ ሲታየኝ የነበረው ነገር የአባቴ ያለመኖር ነው። አባቴ በዛ ጊዜ ቢኖሩ የድሮ ሰው ሆኖ ዘመናዊ ሰው ነበሩ። አባቴ እና ሳይማሩ ልጆቻቸውን ያስተማሩ ሰው ናቸው እና የእኔን ደግሞ አጉተው ማየት በጣም ይፈልጉ ነበር እና ትልቅ ጠባሳ ትቶብኝ ሄደው። ከአቅሜ በላይ የሆነ ነገር ነው። ቤት ቢኖረኝ ኖሮ አገባ ነበረ። ሚስቱ አለች እኮ ተገኝታለች፣ ግን ቤቱ አልገኛለን። ደግሞ የሚገርመው ደግሞ ወይዘሮ መስከረም የእርሷ አባት ታመው መጥተው እየጠየቁ ማናት እየተባለ ራሱ አልተነገረም አልተነገረም። አዝናለሁ እና መታየቱ ራሱ ደስ ይላል። አውቆ ቢሞት ደስ ይለኝ ነበረ፣ ግን ሁኔታው አልፈቀደም። ከዛ በኋላ ለሚመጣው ጥያቄ መልስ አልነበረኝም። ለዛ ነው ቀጥሎ የሚመጣው ጥያቄ ምን ነበር? ለምንድን ነው የማታገባው ነው። አሁን የተለያዩ አየር መንገዶች ይነገራል፣ ስለ ኢትዮጵያ አየር መንገድ። አሁን የኢትዮጵያ አየር መንገድ ከሌላው አየር መንገድ የተለየ የተሻለ የሚያደርገው እንግዲህ ከአፍሪካ ቀዳሚ የሚባል እና በየጊዜው ሽልማትን የሚያገኝ ድርጅት ነው። ግን አንዳንዴ በምን ተለይቶ በምን ተሽሎ ምንድን ነው መመዘኛው? እንደ አንድ ተሳፋሪ ልጠይቅዎት። አስተዳደሩ ነው
ዋናው አመሰራረቱ ነው። ከመሰራረቱ ብጀምር ይሻላል። ኢትዮጵያ አየር መንገድ የተመሰረተው በቲደብሌ በእነሱ ጃንሆይ በፈጠሩት እንትን በዛ ነው የተመሰረተው። ያ መሰረቱ ጥሩ ስለሆነ ነው እስካሁን ድረስ ያንን እየያዘ ሄደው። አስተዳዳሪዎቹም መሪዎቹም ማለት ነው የአየር መንገዱ የሚያስተዳድሩትም ለአየር መንገዱ ለዛሬ አይደለም የሚያስቡት፣ የዛሬ 10 ዓመት የዛሬ 15 ዓመት ምንድን ነው ታርጌታችን ብለው እንደዛ እያሰቡ ስለሄዱ ነው አየር መንገዱ እዚህ ደረጃ የደረሰው። ሌላ ምንድን ነው መካከል ላይ ኮረፕሽን ብዝበዛ ምናምን ነገር የለም አየር መንገዱ እና ሁሉም በትክክል ተመርቶ አየር መንገዱ ለዚህ የበቃው በመሪዎቹ እና ሌላው ደግሞ በሰራተኞቹ ነው። ሰራተኛው አየር መንገዱን እንደ ህይወቱ ነው የሚያየው። ሁላችንም ብንሆን እኔ እንኳን አሁን ጡረታ ወጥቼ በምሰራው ስራ አየር መንገዱ ምንም ነገር እንዲሆን አልፈልግም። በምንም ነገር ስሙ እንዲነሳ አልፈልግም። ከብዙ ሰዎች ጋር እንጣላለን፣ በተለይ ከአበሾቹ ጋር ከበረራ ሲመጡ ፍላይት ላይ እንደዚህ አድርገውን ሁለተኛ ኢትዮጵያን ኤርላይንስ ስናንበር ምናምን ሲሉ በጣም ነው የሚከፋኝ። የእውነት ይከፋኛል። ለምን? ይሄ አየር መንገድ እኮ አንደኛ እናንተ ኢትዮጵያዊ ናችሁ። እንደ ኢትዮጵያዊነት የሀገራችሁን አየር መንገድ ጎደሎን ትሸፍናላችሁ እንጂ እንዴት አሳልፋችሁ ለሌላ ሰው በኢትዮጵያ አየር መንገድ አትብረሩ እንዴት ትላላችሁ? ለሉፍታንዛ ነው የምትበሩት? ለኤምሬትስ ነው እንድትበሩ የምትናገሩት? ልክ አይደለም። ይሄ የስንትን ህዝብ የሚያስተዳድር አየር መንገድ መደገፍ ያለበት ነው እንጂ ስሙን በመጥፎ ማንሳት የለባችሁም። በተለይ ሰው ፊት ቅሬታ ካላችሁ ለማኔጅመንቱ ቅሬታችሁን በቀጥታ አቅርቡ። ያን የሚያይ ደግሞ ዲፓርትመንት አለ፣ የመንገደኛችን ሪፖርት የሚያይ ክፍል አለ እና በቀጥታ አድርሱ። ካልሆነም ደግሞ ለእኔም እንኳን ኢሜል ብታደርጉልኝ እኔ ደግሞ ለሚመለከተው በኩል አድርሼ መልሱ እንዲሰጣችሁ ማድረግ እችላለሁ ብዬ ነው ዲፌንድ ማድረገው። ይሄ ነው አየር መንገዱን እዚህ ያደረሰው የማኔጅመንቱና የሰራተኛው መተባበር፣ በአየር መንገዱ ላይ ያለውን እምነት ስለማያጎል ነው። ታማኝ አገልጋይ ያለው አየር መንገዱ ለዚህም የበቃው በዛ ምክንያት እንጂ ማኔጅመንቱ ብቻውን ምንም ሊያደርገው አይችልም። ግን ሰራተኛው እንጀራዬ ነው፣ ቤቴ ነው፣ ኑሮዬ ነው ብሎ አገሬ ነው ብሎ ስለሚሰራ አየር መንገዱ እያደገ ይሄዳል፣ ገና ወደፊትም ያድጋል። ከዛ ከአደጋ የተማርኩት ነገር ምንድን ነው? እኔ ሞቼ ቢሆን ኖሮ ባለቤቴና ሁለቱ ልጆቼ ምንድን ነው የሚሆኑት የሚል ጥያቄ ነው መጀመሪያ ጭንቅላቴ ውስጥ የገባው። ሰው ይሄንን ነገር እንዴት ነው የምንቀርፈው? እኔ አለፍኩኝ። ባለቤቴ ስራ ነበራት። ለልጆቹ ሲባል ስራሽን ተይና አንቺ ልጆቹን ተመልከቺ። ትምህርት ቤት ማመላለስ፣ ልጆቹን መከታተል ትልቅ ስራ ነው። በጣም የምትመሰገን ሰው ነች በእውነቱ በዚህ እና እዚያ እሷ ያንን ስትከታተል እኔ ደግሞ የውጭውን ስራ እየሰራ የሚያስፈልገውን እያመጣሁላቸው ኑሯችንን ማስተካከል ጀመር። ከዛ በኋላ ከአደጋው በኋላ ግን የተማርነው ምንድን ነው እነዚህ ሰዎች የት ነው የሚወድቁት የሚለው ጥያቄ ነው የመጣው። ስለዚህ ከዛ የቀጠለው ነገር ምንድን ነው የማህበር ቤት ስራ ሲጀመር እዛ ውስጥ ተመዘገብኩኝ። ያም የሚደረገው ነገር ተደረገ። መጨረሻ ላይ የራሳችን ቤት ኖረን አሁን ያን ያሰብኩት ምንድን ነው እንግዲህ አሁን አዘ ፓይለት ምንም ነገር ልትሆን ትችላለህ። አሁን አንድ ነገር እንኳን ቢሆን እሷ ያንን ቤት አከራይታ ሌላ ቤት ተከራይታ መኖር ትችላለች፣ ልጆችን መደገፍ ትችላለች የሚል ሀሳብ ውስጥ ነው የገባሁት። ቤታችን ካለቀ በኋላ ግን እግዚአብሔር እንዲያመሰጋል እስካሁን ድረስ አለን። ደስ ይላል። ካፕቴን፣ የኢትዮጵያ አየር መንገድ በ1960ዎቹ እንግሊዝኛ ተናጋሪ ከሆኑ የአፍሪካ ሀገራት እየመጡ ይሰለጥኑበት ነበር ይሰለጥኑ ነበረ። አሁንስ የኢትዮጵያ አየር መንገድ ከውጭ ሀገር ለመጡ ሰዎች ስልጠና የትምህርት እድል ይሰጣል ወይስ እንደ አዲስ አበባ ዩኒቨርሲቲ ሆኗል? ድሮ ይሰጥ ነበር፣ አሁን የለም። ነፃ የትምህርት እድል እያለ ያስተናግድ ነበረ። አሁን ለውጮች እንኳን እንደዚህ አይነት ነገር የለም። አሁን ከፍለው ነው የሚማሩት። ምክንያቱም የኢትዮጵያ አየር መንገድ የትሬኒንግ ክፍሉ አሁን በጣም ሰፍቷል። በአቪዬሽን አካዳሚ ደረጃ ነው ያለው፣ በዩኒቨርሲቲ ደረጃ ነው ያለው። አሁን ከውጭ የሚመጡት ከፍለው ነው የሚማሩት። ያኔም እኮ ከፍለው ነው የሚማሩት፣ በነፃ አልነበረም። ምንድነው መንግስታቸው ነው የሚከፍልላቸው። ያኔም ከውጭ ከኛ ጋር መጥተው ሲማሩ የነበሩት የሀገራቸው መንግስት ይከፍልላቸዋል። ምንድነው ዩኤንዲፒ ያደረገው አውሮፕላኖች ለእኛ ሰጠንና ለእንግሊዝኛ ተናጋሪ አፍሪካ ሀገሮች ኢትዮጵያን ማዕከል አደረጉ እና ያኔ ሌሎች አፍሪካውያን እንግሊዝኛ ተናጋሪዎቹ እኛ ጋር የመጡ እንዲሰለጥኑ ተደረገ። ለፈረንሳዮቹ ደግሞ እንደዚሁ ሌላ ሀገር አድርገውት ነበር። የነዛ አልተሳካላቸው። ኢትዮጵያን የአየር መንገድ እስካሁን ድረስ ያሰለጠናል። ከዛ ከእርዳታ አውሮፕላን ተነስቶ አሁን የራሱን የተለያዩ አውሮፕላኖች ገዝቶ ለማሰልጠኛ ዮናታን ብዙ ማውራት ይችላል። ስለዚህ እነዚህ ደረጃ ደርሷል።
የፓን አፍሪካን ኤርላይን ነው። ንብረትነቱ ባለቤትነቱ የኢትዮጵያ መንግስትና ህዝብ ይሁን የሚያገለግሉት ኢትዮጵያውያን ይሁን እንጂ አፍሪካውያንን ነው በዋነኝነት ሲያስተሳስር የነበረው። ሞቶቹን ብታዩ ብሪንጊንግ አፍሪካ ቱጌዘር ነበር ለረጅም ዓመት። ከዛ አፍሪካስ ሊንክ ቱ ዘ ወርልድ ነበር። ቀጥሎ አፍሪካስ ወርልድ ክላስ ኤርላይን ነበር። አሁን ደግሞ ዘ ኒው ስፒሪት ኦፍ አፍሪካ ነው። በሁሉም ውስጥ አፍሪካ አትቀርም። አሁን ለምሳሌ ጠዋት ላይ ብታዩ ከመላው ከኖርዝ አሜሪካ፣ ከእስያ፣ ከመካከለኛው ምስራቅ ያሉ አብዛኞቹ መንገደኞች አፍሪካውያን ናቸው። እነሱን ሰብስቦ አዲስ አበባ ጠዋት ይገባል። ጠዋት ላይ ሁሉም በረራዎች ይገባሉ። በአያት መስመር ወይም ደግሞ በሳሪስ መስመር የምትኖሩ ሰዎች ይህን ታያላችሁ። ብዙ አውሮፕላኖች ይገባሉ። ከዛ እነዚህን ደግሞ ወደ ከጠዋቱ ሁለት ሰዓት ጀምሮ እስከ አምስት ሰዓት እስከ ስድስት ሰዓት ደግሞ ወደ ቤታቸው ወደ አፍሪካ የተለያዩ ሀገሮች ይወስዳል። ከዛ እንደገና እነዚህን ደግሞ ከሄደባቸው አፍሪካ ሀገሮች ደግሞ ማታ ሰብስቦ ከአስራ ሁለት ሰዓት እስከ ሶስት ሰዓት ድረስ አዲስ አበባ ያመጣቸውና እንደገና ማታ ደግሞ ያሸጋግራቸዋል። ስለዚህ ይህን የሚያክል ትልቅ አህጉር ከዓለም ጋር የሚያገናኘው ዋነኛው አየር መንገድ የኢትዮጵያ አየር መንገድ ነው። ሌላ ለሁላችሁም የቤት ስራ መሰጣችሁ፣ ከካፕቴን ልዑል ጀርባ ሎንግ ዎክ ቱ ፍሪደም የሚል መጽሐፍ ይታየኛል፣ የኔልሰን ማንዴላ። እሱ ባዮግራፊ ላይ ገጽ 347 ላይ የተጻፈውን ብታነቡ ማንዴላ በወቅቱ ጃንሆይ የእነዚህን የነጻነት የሚዋጉ ሀገራት መሪዎች አንዱ ኔልሰን ማንዴላ ነው፣ እዚህ ሰበስቧቸው ነበረ እና ወደ ቢሾፍቱ የዛን ጊዜ ለስብሰባ ሲመጡ ከካርቱም የተሳፈረው በኢትዮጵያ አየር መንገድ ነው። እሱ ኢትዮጵያን ኤርዌይስ ነው የሚለው፣ እንግሊዞች ኤርዌይስ ነው የሚሉት። እና ምን ይላል መጽሐፉ ላይ ገጽ 347 ላይ የኢትዮጵያን ኤርዌይስ መሳፈር ስንጀምር አውሮፕላን ውስጥ ስገባ ድንገት አንድ ነገር አይቼ ደንግጬ ባለውበት ክው ብዬ ቀረው ደርቄ ቀረው ይላል። ምን ያየ ይመስላችኋል? ጥቁር አብራሪ። ያ ጥቁር አብራሪ ኢትዮጵያዊ አብራሪ ነው። አንድ ስራ የነ ካፕቴን ልዑል የድሮ የድሮ ሲኒየር ነው የሚሆነው። በቃ መደበኛ ስራ ሊሰራ የሄደ ሰው ነው። ዛሬ ኋላ ዓለም እንደዚህ ያከበረው ማንዴላ የነጻነት አርማ የሆነ ትልቅ ሰው ምን ይላል? ለመጀመሪያ ጊዜ በህይወቴ ጥቁር ፓይለት ያየሁት የዛን ቀን ነው ይላል። ጥቁር ፓይለት ይሆናል፣ አብራሪ ይሆናል፣ አውሮፕላን ማብረር ይችላል ብዬ እንኳን አስቤ አላውቅም። የአፓርታይድ አገዛዝ ምን ያክል በእኔ እንኳን አእምሮ ላይ የፈጠረብኝን ተጽዕኖ በራሴ አየሁ ይልና ቀጥሎ ስለ ኢትዮጵያ ይጽፋል። ኢትዮጵያ ማለት የአፍሪካ ናሽናሊዝም በርዝ ፕሌስ ወይም መወለጃ ቦታ ናት ይላል። ስለ ንጉሱ ይጽፋል እና ስለ ኢትዮጵያ ያለው ነገር ይሄ ነው ተብሎ አያልቅም የሚገልጽበት መንገድ። እንግዲህ አብራሪዎቻችንን ዛሬ ካፕቴን ልዑልንም ስናከብር ቀደምት አባቶች ምን ያክል ለአንድ ትልቅ የአፍሪካ ዓለም ብዙ የሚያደንቀው የሚወደው ለዛ መሪ ሳያስቡት እነሱ መደበኛ ስራቸውን እየሰሩ ምን ያክል አርአያ እንደሆኑ ምን ያክል ኢንስፓይሬሽን እንደነበሩ ማሰብ ትችላላችሁ። እና የኢትዮጵያ አየር መንገድ የምንንከባከበው የምንጠብቀው ዝም ብሎ ከዚህም ከዚያም ወሬ ልንከላከለው የሚገባው ትርጉሙ ከኛ ያለፈ ነው። ለመላው አፍሪካ በዲኮሎናይዜሽን በኢንዲፔንደንስ ትግል ውስጥ በጣም ትልቅ አስተዋጽኦ ያደረገ ነው። ብዙዎቹን መዳረሻዎች ወደ አፍሪካ ምዕራብ አፍሪካ በተለይ ሲከፈቱ አክሳሪ ነበሩ። ግን አባቶቻችን በዛ ጊዜ የነበሩት አፍሪካውያንን ወደፊት ቤታቸው እንዲሆን ይሄ አየር መንገድ የእነሱ መገናኛ ነው ብለው ግርማዊ ቀዳማዊ አፄ ኃይለ ሥላሴ የሚሰጡት መመሪያ አፍሪካውያንን ማስተሳሰር፣ አንድ ላይ ማምጣት፣ ማገናኘት ስለነበረ ዛሬ ላይ ትርፋማ ከሆኑት ዋና መዳረሻዎቻችን ውስጥ እነዚህ ያኔ በኪሳራ ለአፍሪካውያን መገናኘት ስንል የከፈትናቸው የበረራ መስመሮች ናቸው እና ቢጠና በጣም ብዙ ትልቅ ታሪክ ያለው ነው። የኢትዮጵያ አየር መንገድ ያለምንም ጥርጥር ኢትዮጵያ ነው። እና በዚህ መንገድ ነው ዛሬ ካፕቴን ልዑልንም
ከሱ በፊት የነበሩትንም አባቶቻችንንም በደንብ ልናከብራቸውና ልንዘክራቸው የሚገባው በዚህ መንገድ ነው። አመሰግናለሁ። ቀበብል እኮ ነው አሁን ዱላ ቀበብል እንደማድረግ ነው። አሁን አንተ ስታወራ በዚህ ባንድ ወጣት አንደበት ራሱ እንግዲህ ሶሻል ሚዲያ ላይ እንዴት እንደምትጽፍ አቃለሁ። ስለ አየር መንገዱ አዳዲስ ነገሮች ደስ ይላሉ። ደግና ተገኝተ ደግሞ ምስክርነት ስትሰጥ ልክ እንደ አባት የሚፈጥረው ስሜት አለ። ከምንም በላይ ደግሞ እንዴት የንስር አይን ቢኖርህ ነው ውጤት ተኮራረከው መደርደሪያውን ተጠቀምክበት ገጽ ሁሉ ጠቅሰህ እንዴ ነው ከወደዱ አልቀረ ንባብን መጻፍን ሙያን ከወደዱ አልቀረ እንዴ ሲያገናኙ ነው ካፒቴን ከዛ ሁሉ አሰቃቂ ዘግናኝ አደጋ ተርፈ ለቤተሰብ ለሀገርህ እንዱም ደሞ አንተ ድምድህን በመጻፍ ስላካፈርከን ትልቅ እድለኛ ነህ። ቤተሰብ ልጆችን ይባርክልህ። አመሰግናለሁ። ስለ አሞራና እርግብ ነው ማውራችሁ። አሞራና እርግብ ምን ያህል ስጋት እንደሆኑ በነገራችን ላይ የአየር ኃይል አብራሪ ጓደኞች አሉኝ። ካፕቴን ሙላት ለምለማየው ከዛ መጥቶ ነው እናንተ ጋር ካፕቴን የሆነው። ሌሎችም የአየር ኃይል ባልደረቦች እናንተ በረራ ትምህርት ቤት የሚያስተምሩ ብዙ ጓደኞች አሉኝ። ኮሎኔል በዛብህ ጴጥሮስ የምታውቁት ከሆነ ናቅፋ ላይ ከሻቢያ ጋር ሲዋጋ ተማርኮ የነበረና 7 ዓመት ከምርኮ በኋላ የምርኮ ልውጥ አድርገው ወደ አገር ቤት ተመልሶ ለሁለተኛ ጊዜ የሚገርም ነው 7 ዓመት ካገለገለ በኋላ ሻቢያና ኢትዮጵያ ለሁለተኛ ጊዜ ሲዋጉ እንደገና ተማረከ። ምን ብሎ ይነግረኝ ነበረ? አሞራና እርግብ ትልቅ በቃ ተግዳሮታችን ናቸው። ረሽ ልክ ሲነሱ ከአየር መንገዱ ማነው የአየር ኃይል መነሻ መንደርደሪያ ሜዳ ላይ በረሽ አካባቢ ያሉ እናስገድላለን አሉ። አንድ ጊዜ በዛብህ ሲያጫውተኝ ጄቶችና የተዋጊ ጄቶችና የበረራ አይሮፕላኖች ከሱ ጋር ነው እና አሞራቱን እርግብ ብቻ አላቅም ወደ ላይ ስነሳ እነሱ በጣም አክሮባትም ስለሚሰሩ ነው የውጊያ አይሮፕላኖች ስለሆኑ እንዲህ እንዲህ ያለ ነገር ባህሪያቸው ይፈቅድላቸዋል። የመንገደኞቹን ካፕቴን ይነግረናል እና ስቃይ ነበሩ። ጨረር ሁሉ ተሰርቶ አሞራ ወይ እርግብ ሲመጡ እንዲያቃጥላቸው ያም አልተቻለም ነበረ እና ሳክ ነው የሚያደርጋቸው። ዋሽ የሚሉት ነገር አለ እንዲህ ሲሄድ እና ይስባቸዋል። እነሱም ለቀልድ ይሁን ለጨዋታ ብቻ አይታወቅም። አሁንም እነኚህ አዋፍ ለአየር መንገዱም ሆነ ለተዋጊ ጄቶቹ አሁንም ድረስ ስጋት ናቸው ወይ? ቴክኖሎጂ አልገራቸውም? መከላከያ አሁንም ስጋት ናቸው? ይችን ነገር ካፕቴን እንድትመልስልን ነው። አመሰግናለሁ። እሺ፣ አመሰግናለሁ። ጥያቄው ትክክል ነው። በነገራችን ላይ የኔም አስተማሪ ኮሎኔል ጥግና ኃይለ ጊዮርጊስ ነበሩ። ኮሎኔል ጥግና የታወቀ ጀግና የኤፍ5 አብራሪ በጣም የታወቀ ሰው ነው እና የእሱ ተማሪ ነኝ። እኔም በጣም እኮራበታለሁ እሱ ስላስተማረኝ። የአሞራዎቹ ነገር እስካሁን ድረስ ያለ ችግር ነው። ምንም መፍትሄ አልተገኘለትም። ቄራው ከዚህ ራሱ ለአዲስ አበባ እንኳን ቄራው ካለበት ቦታ እንዲነሳ ብዙ ጊዜ ተጠይቆ እስካሁን ድረስ መፍትሄ ያላገኘ ነገር ነው። አሞራዎቹ ብዙ ጊዜ ልንነሳ ስንል ወይ ልናርፍ ስንል ያጋጥሙናል። ብዙ ሞተር ውስጥም ገብተው አበላሽተውብናል። አየር መንገዱን ጎርተውታል። በዚህ ለመንግስትም ያውቃል፣ ግን ምንም የወሰዱት እርምጃ የለም። ቴክኖሎጂም የለም። ይሄ ፍሌር የሚሉት ነገር አለ። ለተወሰነ ጊዜ ይበትናቸዋል፣ ከዛ በኋላ ግን ተመልሰው ይመጣሉ። በተለይ የክረምት መውጫው ላይ ነው መሰለኝ እነዚህ ትላትሎች መሬት ላይ የሚኖሩበት ጊዜ። ያኔ ይመጡና እዛ ሳሩ አካባቢ እሺ ብለው አይነሱ። ከዛ ሰዎች በራኒው ዳር ዳር ተሰልፈው ልክ አውሮፕላን በሚነሳበት ጊዜ እነሱን ለማባረር እየተሞከረ ነው ያለው። እስካሁንም የተሻሻለ ነገር የለም። የድሬዳዋም የሆነው ያው ነው። ቄራውም እዛ ኤርፖርቱ አካባቢ ስለነበረ ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም። ምንድነው ከዛ አካባቢ ማንሳት ብቻ ነው። ግን ድሬዳዋን የምታክል ከተማ ከሱ ደግሞ ምን ያህል ወስደው ምን ያደርጉታል ሌላ ጥያቄ ነው። ግን አሞራ አሁንም ችግር እንደፈጠረ ነው ያለው። እኔ ካፒቴን ሉላ አባተን ሳስባቸው ስላገኘኋቸው ነው ደስ ያለኝ። እንዴት ነበር ያሰብኳቸው? እኔ የዛሬ 5 ዓመት በፊት
ኢትዮጵያ ሰማሌ ወድቆ ከተከሰከሱት 157 መንገደኞች ውስጥ አንዱ ታናሽ ወንድሜ ነው እና መጽሐፍ ልጽፍ ተነስቼ ያንን መጽሐፍ እየጻፍኩ ነበርና በዚህ መጽሐፍ ላይ የተጎጂዎች ታሪክ ተካቶበት ነበረ። የወንድሜም ታሪክ አለበት። የነሱ ስለነሱ ስጽፍ ስሜቴ ብዙ አልፈተነኝም ነበር። ምክንያቱም የተጎጂዎችን ቤተሰቦች ቃለ መጠየቅ ያደረኩ ወደ በረራው ሲሄዱ ስሜታቸው ምን ነበር ይያልኩ እየጠየቅኩ ነበር ጽፌ ነበርውና አደጋው በደረሰ ጊዜም ተጎጂዎቹ ምን አይነት ስሜት ነበራቸው ይያልኩ የራሴን ግምት እየሰጠው ይሄ በተዋስኩት ከነሱ በተዋስኩት ስሜት ውስጥ ሆኜ ነበር ስጽፌ ነበርውና በኋላ ላይ የዋና አብራሪውን የካፒቴን ያሬድ ጌታቸውንና የረዳት አብራሪውን ያመኑርን ስሜት ለመጻፍ ስነሳ አንድ ነገር ነው የፈተነኝ። እነሱ በህይወት ታርፈው ራሳቸው ታሪካቸውን በጻፉት ራሳቸው ስሜታቸውን በጻፉት የሚል ስሜት ነበር የፈተነኝና በዛን ወቅት ምን በያሰብኩ ካፒቴን ሉላ አባተ በህይወት አሉ። ከኮምሮስ አደጋ ተርፈው በህይወት አሉና ያንን አደጋ ያንን ፈተና በራሳቸው ስሜት ለምን አልጻፉትም የሚል ጥያቄ መጥቶብኝ ብሰለሰል ነበርና መጻፌም ላይ አስቀምጨዋለሁ ለምን አልጻፉትም ብዬ ስቆጭ ከዛ አንድ ቀን በሶሻል ሚዲያ ላይ መጻፉን እንደጻፉትና እንደሚያስመርቁት ሰምቼ እዛ ምረቃው ላይም ተገኝቼ ደስታዬን ገልጬለታለሁ። እና በዛ እጅግ ደስተኛ ነኝ ታሪኩን ተርፈው በመጻፉ። ለነ ካፒቴን ያሬድም እመኝላቸው የነበረው በሊባኖስም ወድቆ በተከሰከሰው አደጋ ላይ አብራሪ የነበረው ካፒቴን ሀብታሙ በህይወት ተርፈው በሌሎች ስሜት ሳይሆን በራሳቸው ስሜት ቢጽፉት ኖሮ ይያልኩኝ አስባለሁኝና ያንን እድል በማግኘቱ እርሱ እድለኛ ነው። ከዚህ ጋራ አያይዤ አንድ ሁለት ጥያቄዎችን ልጠይቆት ወደድኩኝ። ከታ ግን የወንድምሽን ስም ብንሰማው ጥሩ። ስሙ ታምራት ሙሉ ይባላል። ታምራት ሙሉ ነው ይባላል። እና ካፒቴን ሉል ልጠይቅ ያሰብኩት ሁለት ጥያቄዎች ይሄ የርሶ መጻፍ የወጣው አደጋው ከደረሰ ከ27 ዓመት በኋላ ነው ባልሳሳት። እና ምናልባት አደጋው በደረሰ ሰሞን በነበረው ድንጋጤ በነበረው ጭንቀት ውስጥ ሆነው ቢጽፉት ኖሮ ይሄ መጻፍ ከዚህ የተለየ መልክ ይኖረው ነበር ወይ? አንባቢውም በዛ ድንጋጤ ውስጥ ያለ ቢያነበው ኖሮ ይሄ መጻፍ ከዚህ የተለየ ግንዛቤ ይኖረው ነበር ወይ? እና መጻፉን ለመጻፍ 27 ዓመት ለምን ዘገዩ ነው? ሌላው ደግሞ ቅድም እንዳነሱት እርሶ ይሄንን ፈተና ከተወጡ በኋላ የተለያዩ ሽልማቶችን አግኝተዋል። ያላገኙበትን ነግረውናል። እኛ ተቆጭተናል። እርሶ ግን ያን እንዳልቆጮት ነግረውናል። ጥሩ ምልከታ ነው። ግን ይሄን የመጨረሻውን የኢትዮጵያውን አደጋ ላይ ከአዲስ አበባ ወደ ናይሮቢ ሲበር በነበረው አደጋ ላይ 6 ደቂቃ የነበረውን ጦርነት ከአይሮፕላኑ ጋር ጦርነቱን ተጋፍጠው ከማያውቁት ሶፍትዌር ጋር በጦርነት ተጋፍጠው የወደቁት 2 አብራሪዎች ካፒቴን ያሬድ ጌታቸውና ካፒቴን አመኑር ስማቸው አለመነሳቱ ስማቸው ያለመዘከሩ አይቆጮትም ወይ? እኔ በራሴ ይቆጨኛል። እስካሁንም ድረስ ወጣት አብራሪዎች ናቸው። 6 ደቂቃ የተዋጉት በማያውቁት ሶፍትዌር ነው እና ሁልጊዜ ታሪካቸው ባለምን ነገሩ ይቆጨኛል። እና እርሶስ ቁጭት አለት ወይ የሚለው አመሰግናል። ከዛም በኋላ ያሉኝ ኮሜንቶች ልክልሻለሁ። እግዚአብሔር አክብርሽ። ትልቅ ታሪክ ነው ያስቀመጥችልን። የማናቃቸውን ነገሮች በሙሉ ከባድ ስራ ነው የሰራሽው። ወይዘሮ ፋሲካ ሙሉ ከባድ ስራ ነው የሰራሽው እና ትክክለኛውን ነገር እንድናቅ ያደረግሽን አንቺ ነሽ። ከዛም በኋላ ያለውን እኔም እየተከታተልኩኝ ልክልሽ ነበር የማገኛቸውን ክሊፖች። የነ ካፕቴን ያሬድን አደጋውን ያልጻፍኩት ከሱኛው ልጀምርልሽ ብዬ ነው። እኔ ስለ የህይወት ታሪኬንና ስለ ጠለፋ ታሪኮች ነው የጻፍኩት፣ ስለ አውሮፕላን አደጋዎች አይደለም።
እና ለመጻፍ የማከርኩት ምንድነው እኔን የሚመለከቱ ነገሮችን ነው እንጂ በእነሱ ሞት ሳላዝን ቀርቼ አይደለም። አሁን ያሬድ ጌታቸው በጣም ማቀው ልጅ ነው። ኮፓይለት የሆነ ብዙ የበረረ ልጅ ነው። በጣም ማቀው ልጅ ነው። ሁሉም ቢሆኑ አደጋ ላይ ለሞቱት ሰዎች ሀዘኑ አለ፣ ልቤ ውስጥ አለ፣ ጊዜም አለ። ይህንን ታሪክ ለምንድን ነው ለመጽሐፍ? ይሄኛው ጥያቄ ከመለሰልሽ ማለት ነው። የእኔ መጽሐፍ ስትሪክትሊ ባዮግራፊ ነው፣ ከጠላፋዎች ጋር የተያዘ እና ከእነሱ መስሎች ጋር ነው። አደጋ ውስጥ አልገባሁም። አሉ ሌሎች አደጋዎች ነበሩ፣ መነገር የነበራቸው። አንድ አደጋ የጠቀስኩት የእህቴ ልጅ የነበረ እዛ አንድ አውሮፕላን ላይ መሞቱን መጽሐፍ ውስጥ ጠቅሼዋለሁ። እሱ ሮም ካርጎ ፍላይት ላይ ያኔ ፍላይት ኢንጂነር ሆኖ በደረሰ አደጋ የሞተ ነው። እሱ ያው የራሴ ባዮግራፊ ስለሆነ እዛ ውስጥ በሱ ምክንያት ነው ያንን የጻፍኩት። ለምን 27 ዓመት ቆየ ያልሽኝ፣ እስከ መጨረሻውም አልጽፈውም ነበር። አዎ አልጽፈውም ነበር፣ በግፊት ነው። ባለቤቴ ብዙ ጊዜ ትለይ ነበረ፣ ልጆቼ ይሉኝ ነበረ፣ ብዙ ሰው ጻፊ ላይ ነበረ። አላመንኩበትም በመጻፉ። አንደኛ መጻፍም የምችልም አልመሰለኝም ነበረ። እንግዲህ እናንተ ገምግሙት፣ መጽሐፉን ካነበባችሁ በኋላ ጥሩ ወጥቷል አልወጣም የሚለውን ፍርዱን ለእናንተ ትቼዋለሁ። መጨረሻ ላይ የመጽሐፍ ላይ እንደጠቀስኩት ካፕቴን ሚኪያስ የድሮ ኮፓይለት የነበረ በኋላ ቢሮ ገብቶ አለቃዬ ሆኖ እባክህን ብሎ በተደጋጋሚ ሲጠይቀኝ እንደው ምንድን ያለኝ እኔ ጽሁፍ ችሎታ አለኝ እና እኔ አግዝሃለሁ አንተ ጀምረው ነው ያለኝ። ያ ነው መነሻው። ከጀመርኩት በኋላ እኔው ራሴ እንደምገፋበት አየሁት እና እስከ መጨረሻው ድረስ ዋናውን ስክሪፕቱን ጽፌ ሚኪያስና ናትናኤል የሚስተካከለውን እነሱ የጽሁፍ ችሎታ ስላላቸው እነሱ እንዲያስተካክሉት ተደርጎ ነው እንጂ ስክሪፕቱን መጀመሪያ የሚሰራሁት እኔ ራሴ ነኝ። ያ ነው መነሻ ሊሆነኝ የቻለው። ያ ነው ምንድን ነው የካፕቴን ሚኪያስ አባባል ምንድን ነው? ዓለም ተምሮበታል። ከዚህ አደጋ የሆነውን ነገር ብትነግረን ሌላውም ሰው ይማርበታል። እዚህ ኢትዮጵያ ውስጥ ብቻ ነው ይሄ ነገር ያልተነገረው እና እነ ስዊስ ኤር ምናምን እነ ሉፍታንዛ ምናምን ያኔ ከአደጋው በኋላ ኢንተርቪው እያደረጉኝ ፓይለቶቻቸውን ያስተምሩበታል፣ ኤምሬትስ ራሱ ያስተምሩበታል እስካሁንም ድረስ። እና እንደዛ ከሆነ ለምን ለሀገራችን ሰው ይሄ ታሪክ አይቀመጥም? አንድ እሱ ነው። ሁለተኛው ደግሞ የሆነውን ነገር በአደጋው ጊዜ የሆነውን ነገር ትክክለኛውን ከእኔ እንዲሰሙ ስለፈለግኩኝ ነው። ምክንያቱም የተለያዩ ወሬዎች ነበሩ በየቦታው 10 አይነት ወሬ ነበረ። እሱን ጥርት ባለ መንገድ ከእኔ አፍ በህግም ልጠየቅበት በምችለው መንገድ ይሄ ነው የሆነው ብዬ ነው ያቀረብኩት። መለስኩልሽ? በጣም ጥሩ መጽሐፍ ነው። እባካችሁ ገዝታችሁ አንብቡት፣ የፋሲካ መጽሐፍ። የሚገርመው እኔ እሷ እንደሆነች አላወቅኩም። አሁን እርስዎ ስሟን ሲጠሩ ነው እንጂ ከምንፈልጋቸው ሰዎች መካከል ናት። ፋሲካ ሙሉን ራሱ አንብበን ወደነዋል። ቆንጆ መጽሐፍ ነው የተጻፈው። አጻጻፉ፣ የታሪኩ ፍሎው በጣም በጣም የሚገርም ነው። እንደዚህ አይነት ችሎታ አልነበረ እንዳለኝ አላቅም ብለሽ ነበር አደላች፣ ግን እንዳለሽ አስመስክረሻል። እውነት ትመሰገኛለሽ። ባለቤት ለዚህ ሁሉ ድጋፍ ደግሞ ሊመሰገኑ የሚገባ ባለቤቷ ናቸው። ያለ ባለቤት ድጋፍ እንዲያለ ነገር አይሳካም። እኔም ለዚህ የበቃሁት በባለቤት ድጋፍ ነው። እሷ ከጎኔ ስላለች ነው ለዚህ ነገር። ካፒቴን አንድ የሚባል ነገር አለ፣ እርስዎ ጨመሩለት። እኛ ስንሰማ የነበረው ያለ ሴቶች ተሳትፎ ያለ ወንዶች ተሳትፎም አብዮት ግን አይመጣም። ፈረንጆችም ይላሉ እኮ ቢሃይንድ ኤቭሪ ሰክሰስፉል ማን ዜር ኢዝ አንድ ሴት አለች ይባላል። ደግሞ አንድ ቦታ ምን ሲሉ ሰማሁ፣ ሴቶቹ ከእያንዳንዱ ጠንካራ ወንድ በስተጀርባ ሴት አለች ሲባል እንዳትቀበሉ፣ የምን ጀርባ ነው? ከጎኑ ነናል። ካፒቴን ልዑል ስላየሁት በጣም ነው የማመሰግነው። እግዚአብሔር የተመሰገነ ይሁን። ንብረት ላይ ገንዘብ ላይ በሚስ አንደርስታንድ ምክንያት የሚፈጠሩ ሁኔታዎች ትንሽ ያሳቅቁናል እና ነፍስ ላይ የሰው ነፍስ ላይ ሲሆን ደግሞ ትንሽ ይሰቀጥጣል። ከባድ ነው፣ ለመስማትም ለመረዳትም ከባድ ነው እና ከዛ በኋላ እነዚህ ጊዜያቶች ካለፉ በኋላ ውስጡ ያለው ይሄ ካልም የመሆን ፓወሩ የመጣው በየትኛው መንገድ ያገኙት ፓወር ነው? በየትኛው መንገድ ያገኙት ስብዕና ነው? እዛው ድርጅት ውስጥ እየሰሩ ያገኙት አክቲቪቲ ነው? ድርጅቱ ያሳቀፉት አክቲቪቲ ነው ወይስ ስራውን ከመጀመሩትም በፊት የነበረ ኤክስፒሪየንስ ነው? አመሰግናለሁ።
አመሰግናለሁ። ጥሩ ጥያቄ ነው። ይሄ ሁሉ እኔ ከእግዚአብሔር ነው ያገኘሁት፣ ጽናትን ብርታትን ከእግዚአብሔር ነው ያገኘሁት። ያ ነገር በተፈጠረበት ሰዓት ተስፋ ስቆርጥ ለማለት አደጋ ይደርሳል ብዬ ሳይሆን የሰዎቹን ልብ እንዲያራራልኝ እግዚአብሔርን ነው የለመንኩት። ባክን የእነዚህን ሰዎች ልብ አራራልኝ ብዬ ነው የለመንኩት። ከዛም በኋላ ያለው ስብዕናዬ ከሃይማኖት ጋር የተገኘ ነው። ከቤተሰቦቼ ጀምሮ በኦርቶዶክስ ተዋህዶ ሃይማኖት ውስጥ ያለን ሰዎች ነን። ያደግኩትም በዛው ነው። አሁንም ያለሁትም በዛው ነው። በእግዚአብሔር ላይ ያለኝ እምነትም አሁንም ወደፊትም ይኸው ነው የሚኖረው እና ለጽናቴ ብርታት የሆነኝ ይሄ ነው። የሉል ራስ መንገሻ ስዩም፣ እዚህ ውይይት ተደርጎ ነበር እና እድለኛ ሆኜ ለአየር መንገዱ ያደረጉትን የጀት እንቅስቃሴ ከሁለት መሰለኝ 40-45 ሚሊዮን ብር የፈጀ ተገዛ ብለው ከተናገሩ በኋላ ይሄን ያህል ትልቅ ስራ ሰርተዋል እኔ ብዬ አስቤ መጽሐፉን አነበብኩት። አሁን 97 ዓመታቸው መሰለኝ የቤታቸውም ሄድኩ ካነበብኩት በኋላ አንድ ሰዓት ሰጡኝና አወሯቸው። ለምን መጣህ አሉኝ። እንዴ ፓይለቶችን አሰልጥነው ጀት ሲስተም እንዲገባ አድርገው ነገስታቱን መኳንንቱን አሳምነው ለኢትዮጵያ ስራ የሰሩት ለመመስገን ብለው አይደለም። እና እኔ በግሌ ዘመዴ የተቀጠረን የመሰለኝ ትልቅ ለውጥ ነው ያደረጉት። እና ይሄ መንፈሱ ያድሳል፣ ውስጥን ያነሳሳል፣ ደስ ብሎኛል አልኳቸው። መጽሐፉን እዚህ መጥቼ ባልሰማ አላነባውም ነበር ማለት ነው። አሁን ዛሬም የካፒቴን ልዑልን መጽሐፍ እንዳነብ የገፋፋኝ ይሄ መርሃ ግብር ነው። ያነሳሳል፣ በጎ ነገር ይጋባል። እና ጥያቄ ይሄ ጥሩ መንፈስ እንዳለ ሆነ ጥያቄ የሚሆንብኝ ምንድን ነው፣ አየር መንገዱ አዲስ አበባ ወይ ቄራ አካባቢ እንደሚኖር ሰው የኔ ነው ብዬ የማስብ ሰው አይደለሁም። ካፕቴን ቀጸላ እኛ ቤት አጠገብ ናቸው ያሉት መኖሪያቸው የነበረው እና ሲወጡ ሲገቡ ልጅ ሆነን እናያቸው ነበረ። የእኛነት ስሜት ስሙ ነው እንጂ ያለው ሙሉ መንፈሱ የለም ብዬ እኔ አስባለሁ። እና ውስጥም አየር መንገዱ አካባቢ ስንገባ ስሙ ግዙፍ ሆኖ እንዳለ ውስጥ ላይ ድሮና አሁን ልዩነት ይኖረው ይሆን? ኢትዮጵያዊ ለማስተናገድ ወይ ለኢትዮጵያ የመመቸት ብራንድ መሆን የሚችል ስለሆነ ብዙ ነገር ላይም ሊጋባ ሊሄድ የሚችል መንፈስ ያለው ስለሆነ ምንድን ነው እንቅ አድርጎ የያዘው? የኢትዮጵያ አየር መንገድ ኢትዮጵያ ማለት ነው። ኢትዮጵያን የምትወድ ከሆነ የኢትዮጵያ አየር መንገድን ትወዳለህ። የማይለያዩ ነገሮች ናቸው። የሀገራችንን ባንዲራ ይዞ በዓለም በሙሉ የሚዞር ነው። ይሄ ከሀገራችን ጋር የተያዘ ነገር ነው። አየር መንገድ ማለት ኢትዮጵያ ማለት ነው። ኢትዮጵያን ካከበርክ አየር መንገድን ታከብራለህ። ሁላችንም ውስጣችን ያለው መንፈስ ይሄ ነው። እኔ እዛው ስለኖርኩኝ፣ ስለተማርኩ፣ ስላደግኩ፣ ትዳር ስለያዝኩበት፣ ጡረታ ስለወጣሁበት ለእኔ እንደ ሀገሬም እንደ ሁሉ ነገሬ ነው ለእኔ ኢትዮጵያ ኤርላይንስ። እና ሌላውም ውስጥ ይሄ መንፈስ ይኖራል ብዬ አስባለሁ። አገሩን የሚወድ ሰው በሙሉ ኢትዮጵያ አየር መንገድን የሚወርዳል ብዬ ነው ማስብ። ጥያቄን በትክክል ከመለስኩኝ በአየር መንገድ በኩል እኔ የጎደለ ነገር አለ ብዬ አላስቡም። ምክንያቱም አየር መንገዱ ለሰራተኞቹ የሚያስፈልገውን ነገር በሙሉ ያደርጋል። የኢትዮጵያ አየር መንገድ መንፈስ ለምን ወደ ሌላ ድርጅት አልተላለፈም ከሆነ ለዚህ መልስ የለኝም። መጀመሪያ እዚህ ቦታ ላይ እሳቸውን በማየቴ በጣም ካፒቴን ልዑል እድለኛ ነኝ ብዬ አስባለሁ። እንዳይወትም እፈልግ ነበረ። በሁሉም በኩል መጀመሪያ ተዋውቅ ያለው መጽሐፎትን ለማንበብም እድል አግኝቻለሁ እና አሁን እንኳን በማልችልበት ሁኔታ እያለሁ ነው ቶሎ በምችለው አቅም የመጣሁት። አንድ ጥያቄ ግን ከዚህ ከእርሶ ከጻፉት ጋር አንድ የሆነ ምንድን ነው አጋጣሚዎች አብረው ይገናኛሉ። አንዳንዴ ታሪክ ይሰራል። ታሪክን የሚዘግብ እና የሚያስቀምጥ ሌላ አይነት ደግሞ አጋጣሚ ይፈጠራል። ሁልጊዜ አይኔ ላይ ያለች አንድ ነገር አለች። በኢትዮጵያ ቴሌቪዥንም ሳይ በውጩም በዛው ጊዜ ሳይ ኮሞሮስ ላይ ያሉ እንግዲህ ተዝናኞች አይሮፕላኑን ከየት ወዴት ባህር እስከነካና እስከወደቀ ድረስ አንስተውታል። ይህን አጋጣሚ ስራዬ ተብሎ ፊልም አንሺዎች ያነሱት ነው የሚመስለው። ይህንን እርስዎ እንዴት አዩት ከወጡ በኋላ? በጣም ጥሩ ጥያቄ ነው። በጣም ነው የማመሰግነው እግዚአብሔርን ለዚህ ነገር።
በጣም ነው ማመሰግነው እነዛ ሰዎች እዛ ቦታ ላይ ኖረው ይሄንን ማንሳታቸው ለኔ ትልቅ መስከር ነው። ለምን ቢሉኝ ብዙ አይነት ድምዳሜ ውስጥ ሊገባ ይችላል ነበር። ኮንስፒራሲ ቲዮሪስት የሚባል ነገር ውስጥ ሊገባ ይችላል ነበር። ግን አውሮፕላኑ እንዴት እንደመጣ ሲያርፍ እንዴት እንደነበረ ከዛ በኋላ እንዴት እንደተሰባበረ ያንን በሙሉ በዝርዝር ያሳየው ለኔ መረጃ እንደተቀመጠ ነው መቆጥረው እንጂ ያለበለዚያ እንዲስላል አደረገ ነው እንዲስላል ሆነ ነው ያ በቃ ሲነገሩት እንደነበረው ያን ጊዜ እዛ ውስጥ ነበር የሚሆነው። ለኔ እግዚአብሔር ነው እነሱን እዛ ቦታ ላይ ያስቀመጣቸው እና እነሱንም ደግሞ በዚህ ነገር ይለፍላችሁ ሲላቸው ነው የጫጉላ ሽርሽር ላይ ነበሩ ይሄንን አንስተው ሸጣው ገንዘብ አገኙ። ገንዘቡ ተባረከላቸው አልተባረከላቸው ሌላ ጥያቄ ነው። ግን አትሊስት የሆነ ነገር አግኝተውበታል ለሰርጎጫቸው ሸፍነውበታል። ይሄንን ካደረጉት ሰዎች ጋር ወይም በአካል ላትተዋወቁት ይችላልላችሁ እንግዲህ አይቻልም ከጊዜ በኋላ በመጻጻፍ ተዋውቃቸዋል ወይ? አይ አልተዋወቅንም አልተገናኘንም ከነሱ ጋር። የምንገናኘው ነበረው ከአደጋው ከተረፉ ሰዎች ጋር ከብዙዎቹ ጋር ግንኙነት ነበረን። አሁንም ግንኙነት ያለን ሰዎች አሉ። የሚያሳዝነው ነገር ምንድነው ከዛ ከአደጋ ተርፈው እንደዚሁ በበሽታ በመናምን የሞቱ ሰዎች አሉ። አያሳዝንም? አሁን አንደኛው ዶክተር ብስራት የሚባል ናዝሬት ከመና ዶክተር የነበረ ሰው ነው። ከዛ ከአደጋው ተርፎ ታሞ ሞተ። እንደዚህ ማለት ነገር አለ። አዎ ከአደጋ ተርፎ በበሽታ ታሞ የሞተ ሰው አለ። ከአደጋ ላይ ከነበሩት ከሆስተሶቹም ውስጥ ያቺ እህታቸው በአደጋው ላይ ሞታ ሌሎቹ ሌላ እህቷ ደግሞ ታማ የሞተችም አለች። እንደዚህም ነገር አለ። የእግዚአብሔር ስራ የማይመረመር ነገር ነው። እንደው እኔ ከአደጋው ምን ተማርክ ካላችሁኝ ቤተሰብን አስቀድሞ ማስተካከል እንዳለ እኔ ከሞትኩ ሰርዶ አይብቀል ሳይሆን እኔ ከሞትኩኝ በኋላ ቤተሰቦቼ ጥሩ ኑሮ ይኑሩ ብሎ ማሰብ እንዳለብን ነው የተማርኩት። የአገር ውስጥ የበረራ ፖሊሲ አንጻር ለማየት እሞክራለሁ። ለምሳሌ እርሶ ሲያነሱ የኢትዮጵያ አየር መንገድ ማለት ኢትዮጵያ ማለት ነው አሉ። የስራ ባልደረባው ደግሞ አፍሪካን የሚያስተሳስር ከዓለም ሰብስቦ ወደ ቤታቸው ከቤታቸው ወደ ዓለም የሚበትን ወይ ወደ ስራ የሚያሰማራ ታላቅ ድርጅት ነው አለ። እኔ ጋ ያለው ጥያቄ ምንድን ነው? ይሄ ድርጅት በሀገር ውስጥ ክልሎችን ከክልሎች ያስተሳስራል ወይ? ዜጎችን ማለት ነው። ማለት የአየር ትራንስፖርት ዋጋው ቅድም ሲያነሱት ሰዎች በአረብ ኤርላይንሶች በቱርክ አይነት ነገር እንዳይጓዙ ይመክራሉ፣ ይከራከራሉ። በኢትዮጵያ አየር መንገድ እንዲጓዙ ያበረታታሉ፣ ይጠቁማሉ፣ ይሄን ይቃወማሉ። ግን ከኮስት አንጻር ውድ ይመስለኛል። ለምሳሌ ድርጅቱ በውስጥ በረራ ውድ ነው ብዬ አምናለሁ። የኢትዮጵያ የባህል ሀገር ናት፣ የታሪክ ሀገር ናት፣ የቅርስ ሀገር ናት። ኢትዮጵያን የምናውቃት ብዙዎቻችን በአይነ ስጋ በአይነ ውሃ ሳይሆን እኔ የሚመስለኝ በፎቶግራፍ ነው፣ በሙዚቃ ነው፣ በዶክመንተሪ ፊልም ነው። እና ኢትዮጵያን በአካል ሄዶ የማየት እድል አየር መንገዱ ለዜጎቹ አልሰጣትም ብዬ አምናለሁ። ላሊበላ እንላለን፣ አክሱም እንላለን፣ ፋሲል እንላለን፣ ሌላም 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 እንጠራለን። እንሰማዋለን፣ የሰማነውን እናስተምራለን። ቅድም ባልኩት በሙዚቃው በፊልሙ በዶክመንተሪ ፊልም ያየነውን እንናገራለን። በአይን ሄዶ የማየት እድሉ ግን ከዋጋ አንጻር ትልቅ ተግዳሮት ነውና አየር መንገዱ የውስጥ የበረራ ፖሊሲው ለዜጎቹ ምን እንዴት ያስባሉ? ሲከራከሩስ ከምን ተነስተው ነው? የቻይና ለምሳሌ 90% ባልሳሳት የውስጥ ቱሪስት ነው ይባላል። ዓለምን ከሚያዩት ይልቅ ራሳቸውን እየዞሩ የሚያዩበት ይበልጣል። ኢትዮጵያውያንን ግን ራሳችንን ዞር ዞር ብለን የምናይበት እድል አየር መንገዱ ፈቅዷል ይላሉ። የኢትዮጵያ አየር መንገድ በነገራችን ላይ ለሀገር ውስጥ በረራ ሰብሲዳይዝ ተደርጎ ነው የሚሰራ ያለው። ሙሉን ወጪ ራሱ ሸፍኖ አይደለም፣ በዛ በሚያገኘው ገቢ አይደለም። ግን ከኢንተርናሽናል በረራዎች ከሚያገኘው የዶሜስቲክ ፍላይቱን ሰብሲዳይዝ እያደረገ ነው እየሰራ ያለው እንጂ ዶሜስቲክ ፍላይቱ አትራፊ ሆኖ አይደለም። በዚህ ላይ ኢትዮጵያን ሆሊዴይስ የሚባል የተከፈተ አለ። ይሄ ለአገርን ለማየት ውጭ ሀገር ማየት ለሚፈልጉ ሰዎች በጣም በቅናሽ ዋጋ ማየት እንዲችሉ ተደርጎ የተሰራ ነገር ነው። ethiholidays.com ብለህ ገብተህ ብታይ ያሉትን ኦፈሮች በሙሉ ታያለህ። ትም ሀገር በጣም በርካሽ በግሩፕ ሆነው ለሚሄዱ ላሊበላም አገር ውስጥም በለው ውጭ ሀገርም ቢሆን ለቱሪስት ለማየት ለሚፈልጉ ሰዎች በቅናሽ ዋጋ የተዘጋጀ
አለ ኦፈር አለ። ስለዚህ እነን በተጠቀመበት መከራለሁ። አሁን ሰማም ምን ጥያቄ ፈጠረብኝ? ከአደጋው በኋላ ወደ ስራ ለመመለስ ምን ያህል ጊዜ ፈጀቦትና ደግሞ ሲመለሱስ የመጀመሪያው በረራ ማለት ከኮሞሮስ አደጋ በኋላ የነበረው የመጀመሪያ በረራው እንዴት ነበር? እሱን ማወቅ ስለፈለኩኝና አመሰግናለሁ። ጥሩ ጥያቄ ነው። እኔ ወደ ስራ ለመመለስ ጊዜ አልፈጀብኝም ነበር። ምንድን ነው ከፈረስ ላይ ስትወርቅ ተመልሰ ተወለውጣበት ነው የሚባለው አይደለም? እና አንድም ቀን ከበረራ ተለይቼ መኖር አልፈለኩም ነበር። ግን ያው የአደጋ ምርመራ ውጤቱ እስኪታወቅ ድረስ ያው የዓለም አቀፍ ህግ ነው። በሱ ምክንያት ምርመራው ተጣርቶ ለውሳኔ እስኪቀርብ ድረስ መጠበቅ ነበረብኝ። ስድስት ወር ነው የቆየሁት። ያ ስድስት ወር ለእኔ እንደ ስድስት ዓመት ነበር። ያን ያህል ጊዜ ከበረራ እኔ በእኔ ጥፋት ባልሆነ ነገር እኔ ግራውንድ መደረግ አልነበረብም። ግን ፕሮሲጀሩ እንደዛ ስለሆነ የአክሲደንት ኢንቨስቲጌሽን አልቆ እኛ ከጥፋተኞች እንዳልሆን ሲረጋገጥ ከዛ በኋላ ነው ወደ በረራ የተመለስ ነው። ልክ በስድስት ወሩ ተመልሼ አውሮፕላን ላይ ወጣሁ እና እንደዛን ቀን የተደሰትኩበት ቀን የለም። ምክንያቱም በረራን በጣም ነው የምወደው። ከእሱ ተለይቼ መኖር የምችልም አይመስለኝም ነበር። አሁን ሳየው ለካ ይቻላል። ሊን ካፕቴን ልዑል ስለተገናኘን ደስ ብሎኛል። የዛሬ 8 ዓመት አካባቢ እኔ ኢትዮጵያ አየር መንገድ አቪዬሽን አካደሚ የሶም 73 ማርኬቲንግ ሰልጣኝ ነበርኩ። አሁን የሚናገሩት ነገር ከመጽሐፉ ውጭ ያለው ስለ አየር መንገዱ ያለው ስሜት ምን ማለት እንደሆነ በጣም ፊል አድርገዋለሁ፣ ይሰማኛል። ኢትዮጵያ አየር መንገድ ኢትዮጵያዊ ነው ስንል የእውነት ኢትዮጵያዊ ስለሆነ ነው። ከውጭ ሆኜ ደግሞ አሁን እዛ የተወሰነ ዓመት አገልግያለሁ። ዲሲፕሊኑን እስካሁን አብሮኝ ነው ያለው፣ ወደፊትም አብሮኝ ይኖራል ብዬ እላለሁኝ። መጽሐፎቹ የሰለጠንኩባቸው መጽሐፎቹን በሙሉ አዘ ሪፍረንስ እጠቀምባቸዋለሁኝ። ከውጭ ሆኜ እዛ እንዳልሰራ ሰው ትራንስፖርት ውስጥ ይሆናል በአካባቢ የሚባለውን ሩመር ሰማለሁኝ። ልክ እርስዎ እንዳሉት ብዙ ጊዜ ዲፌንድ ለማድረግ ሞክራለሁ፣ ትክክለኛውን ነገር ለመናገር። ቅድም ወንድሜ አንስቶ ሲናገር የነበረው እንዴት ነው ይሄንን ነገር ወደ ሌሎች ኦርጋናይዜሽኖች ማስተላለፍ የምንችለው ላለው፣ ኢትዮጵያ አየር መንገድ ውስጥ ስልጠና ሲሰጥም ሲመለመልም ስፒሪቱ ኢትስ ዲፍረንት፣ በቃ ሀገራዊ በሆነ በጣም በጠንካራ ስነ ልቦና በጠንካራ ዲሲፕሊን ነው የሚሰጠው። ስለዚህ 6 ወርም 3 ወርም 2 ዓመትም እንደ ቴክኒሽያኖች እንደ ፓይለቶቹም ሰልጥኖ ከወጣ በኋላ በቃ የተሰራ ማንነት ይዘን ነው ተይዞ ነው የሚወጣው ከዛ ውስጥ። ስለዚህ ኦርጋናይዜሽኖች ልክ እንደ ኢትዮጵያ አየር መንገድ መሰረቱ የጸና ኢትዮጵያዊ ሀገራዊነት ላይ ዲሲፕሊን ላይ መሰረት ያደረገ ነገር ያስፈልጋቸዋል ማለት ነው። ያንን ለማምጣት ብዬ ነው ማስበው። እንግዲህ እኔ ካፕቴን እንግዲህ ቅርታ በእርስዎ ፊት እንደዚያ ያለ ነገር ለመሞከር ይቅርታ ጠይቃለሁኝ። ግን አንድ ትንሽ ስጋት አለኝ። አሁን ለምሳሌ ከሆነ ጊዜ በኋላ በኢትዮጵያ አየር መንገድ የማየው ፍተሻው ላይ ሴኩሪቲ ላይ እኛ ስንማር ትሬኒንግ ላይ ዲጂ የሚባል ኮርስ አለ፣ ዴንጀረስ ጉድስ። በጣም ከባዱ እሱ ነው። እሱን ያላለፈ እንደውም ማለፊያችን ሁላ ነው፣ ሰርቲፋይድ ለመሆን መጨረሻ አካባቢ ማለት ነው። እና በጣም ጥንቃቄ ያስፈልገዋል። በሻንጣ የሚገባ እቃ፣ የሚፈተሽ እቃ እንደዚህ እንደዚህ እየተባለ ማለት ነው። አንድ ጓደኛዬ ስታጫውተኝ ኤርክራፍት ውስጥ እንግዲህ ያን ሁሉ ፍተሻ አልፈው ሀገር ውስጥ በረራ ነው፣ ላይተር ቦርሳቸው ውስጥ ይዘው ገብተው አልታወቀም፣ አልተገኘም፣ በስህተት ነው። እኔ እዛ ማርኬቲንግ ላይ ቼኪን ስንሰራ ግራውንድ ሰርቪስ ላይ ሽቶ አይገባም፣ ዣንጥላ ይዞ መግባት አይቻልም። አሉ አይተሞች ማይፈቀዱ ኤርክራፍት ውስጥ ከኋላ በባጌጅ መጫን ያለባቸው። አሁን ላይ እንደዚህ ኤርክራፍት ውስጥ በላጌጅ በሃንድ ላጌጅ ተይዘው እንደዚህ አይነት ነገሮች ከገቡ አንድ ሰው አይደለም ሁለት ሰው አይደለም፣ እኔም ያ ኤክስፒሪየንስ አለኝ ራሴም አጋጥሞኝ ያውቃል። እና ትንሽ የላላ ይመስላል። እንደ ኢትዮጵያዊ እና አየር መንገድ ውስጥ እንደኖረ ሰው የቻልኩትን ያለ መመለስ ነው እንጂ የአየር መንገዱ የውስጥ አሰራርና የሴኪሪቲ አሰራር ውስጥ መግባት አልፈልግም። አሁን የምታያቸው በሙሉ የደህንነት ክፍል ስራዎች ናቸው። ወደ አውሮፕላን ውስጥ የሚጫኑ የሚገቡ ምን የሚሉ ነገሮች ሰምተሽ የለም? እንደ አውሮፕላን ውስጥ ገብተው ውጭ ሀገር በካርጎ ሄደው የወረዱ ሰዎች እንዳሉ ሰምተሻል አይደለም? የኢትዮጵያ አየር መንገድ ችግር ነው? ይህ ደህንነት ችግር ነው። ስለዚህ እኔ የኢትዮጵያ አየር መንገድ በእንደዚህ አይነት ስሙ እንዲነሳ አልፈልግም።
ምክንያቱም የማይመለከተው ነገር ነው። አው ይሄን ጥያቄ ራሱም ይጠይቁ ስለሆነ መልሱ ጥሩ ነው። እንደውም ብዙ ነገር አለ። አሁን ከዚህ ጋር ካነሳ የኢትዮጵያ አየር መንገድ ኤርፖርት ላይ ገንዘብ አምጣዋሉ እንደዚህ የሚባሉ ነገሮች አሉ። የኢትዮጵያ አየር መንገድ እዛ ውስጥ የሚያገባው ነገር የለም። ያ የሴኩሪቲ የከስተምስ የምናምን የነሱ ስራ ነው። እና የኢትዮጵያ አየር መንገድ ያላግባብ ስሙ እየተነሳ ነው ያለው። እና ይሄ ነገር መለየት አለበት። በጉምሩክ በሚሰራው ነገር ኢትዮጵያ ኤርላይንስ መጠየቅ የለበትም። ሴኩሪቲ በሚያጠፋው ጥፋት ኢትዮጵያ ኤርላይንስ መጠየቅ የለበትም። አሁን መንገደኞች ሲወጡ ገንዘብ አምጡ ተባሉ፣ ኢሚግሬሽን ላይ ይባላል። ኢትዮጵያ አየር መንገድ ነው የሚባለው። ይህ ትክክል አይደለም። የኢትዮጵያ አየር መንገድ ስራ አይደለም። የኢትዮጵያ አየር መንገድ የሚመለከተው አውሮፕላን ላይ ላለ ነገር፣ መንገደኞች እንደዚህ ተንገላቱ የሚባል ምናምን ነገር ካለ አየር መንገዱን በሚመለከት ነው እንጂ ሌላው ባንገላታቸው አየር መንገዱ ስሙ እንዲነሳ አልፈልግም። ካፒቴን ልዑል አባተ፣ አሁን እዚህ ፈተናው ስልጠናው የምትወስዱት እንድናውቀው እያንዳንዱ ነገር በዝርዝር ነው የሚጽፉትና እጩ አብራሪነት ለመሆን የሚያደርጉት ነገር ሁሉ በጥሩ መንገድ ተገልጿል። ለምሳሌ አንድ አንቀጽ ባነበላችሁ፣ ይህ ስዊድናዊ ተወካይ ይላል ስለ ማሰልጠኛ ትምህርቱ ሲገልጹ ነው፣ ካፒቴን ጁቬ ይባላል። እርሱም ሰልጣኞች አጠቃላይ የአምስት ሰዓት በረራ ካደረጉ በኋላ ሰልጣኙ እጩ አብራሪ የመሆን ወይም ያለመሆን አቅም እንዳለው ይገመግማል። በመሆኑም የሁሉም ሰልጣኝ እጣ ፈንታ በስዊድናዊው ሰው እጅ ላይ የወደቀ ነበር። ከዚህ ውጪ ሌላ የሚወሰንበት መንገድና አማራጭ አልነበረም። ይህ ተራ እኔ ዘንድ እስኪደርስ ድረስ ብዙ ተማሪዎች ለአውሮፕላን አብራሪነት ብቁ አይደላችሁም ተብለው ተባረሩ። አንድ ተማሪ በተቀነሰ ቁጥር ፍርሃታችን እየጨመረ ይሄዳል። አንዳንድ ጊዜ ተማሪው መባረሩን የምናውቀው ወደ መኝታ ክፍላችን ስንገባ አልጋው ባዶ ሆኖ ማለትም ጠዋት የተነጠፈ አልጋ ተነስቶ ስናገኘው ነው ይላሉ። ምንድነው እስኪ በእርሷ አንደበት እንስማው። ምንድነው የሚመስለው ስልጠናው 17 ሰዓት ማብረር? ይሄ ድሮም የነበረ ነው፣ ግን አሁን እኛ በጀመርንበት ጊዜ ዩኤንዲፒ ነው አውሮፕላኑን የሰጠንና እሱ ሲሰጠን ደግሞ የራሳቸውን ሌሰን ፕላን ይዘው ነው የመጡት። የእነሱ ምን ነበር የሚለው፣ አምስት ሰዓት የበረረ ሰልጣኝ ብቻውን መብረር አለበት ምል ይዘው ነው የመጡት። እዚህ ሀገር ሞከር ነው ሁላችንም አልቻልን በአምስት ሰዓት። ይሄ ሰውዬ እንግዲህ ቦይንግ 747 ካፕቴን የነበረ ነው እና የዩኤንዲፒ ወክሎ ያመጣው ሰው ነው። እሱ ይሄ ነገር ይቻላል ብሎ ነው የመጣው። እኛ ጋር ሲመጣ ሲጀመር ይበራሉ። እንግዲህ አምስት ሰዓት የበረረ ሰው ሲገመገም እሱ ነው ይችላል አይችልም የሚለው በረራውን አይቶ ይህ ሰውዬ ለበረራ ብቁ ነው ወይም አይደለም ብሎ የሚወስነው እሱ ነው። አለቀ። ምንድን ነው የእሱ መመዘኛ? እሱ የራሱ መመዘኛ አለው። አሁን እኔ እንዳስተማሪ ሳየው፣ አሁን እሱ ቦታ ላይ ሆኜ ሳየው እውነት ነው ያ ሚዛን አለ። አንድ ሰው እዚህ ደረጃ ላይ ይደርሳል ብለህ የምታየው ሰው አለ እና ያንን ሰው እዛ ቦታ ላይ ለማድረስ የተለየ ጥረት ማድረግ አለብህ። እኛ አሁን የተማሩት ስለሆኑ ነው እንደዛ የምናደርገው። በሱ ጊዜ ግን ፓይለት የማይሆን ከሆነ ሌላ ቦታ አይፈልግም ወደሚችለው። አሁን ከኔ ጋር ሜካኒክ አብረን የነበር የኔ ሁለት ክፍል በላይ የነበረ ከኔ ጋር አብረን ገብተን ነበረ። በትምህርት በጣም ጎበዝ ነው፣ ግን በረራው ላይ አልገባኝም አለኝ። በቃ ለኔ ፊት ለፊት ነገረኝ፣ በረራው አልገባኝም ምንድን ነው ሲለኝ፣ ኧረ እንደዚህ እኮ ነው፣ ቀላል እኮ ነው፣ እንደዚህ ነው እንደዚህ ምናምን ስለው ያንን በሚቀጥለው ገን ይሄዳል ይሞክራል፣ አይሳካለት። መጨረሻ ላይ እዚህ ሰውዬ ጋር ሲደርስ አይ አንተ ለበረራ አትሆንም ብሎ አባረሩ። ስለዚህ መኪና አስተማሪ ሰው መኪናውን ሲያስተምር፣ አንድ ሰው ሹፌርነት ሲያስተምረው ይገባዋል አይገባውም? እንደዛ ብለህ የምትገመግመው ነገር አለ። ልጅህን መኪና ማስተማር አስተምረው እንደሆነ ይህ ልጅ ቶሎ ይገባዋል አይገባውም፣ ምንድን ነው ችግሩ የሚለውን ነገር መርምረህ ታሻሽለዋለህ። ይሄ ሰውዬ ግን ያንን ለማሻሻል አይደለም የመጣው። ፓይለት መሆን ይችላል አይችልም፣ በተሰጠው ሰዓት ፓይለት መሆን ይችላል አይችልም የሚለውን ለመወሰን ብቻ ነው የመጣው። እኛ ጋር ስትመጣ አሁን ያንን ሰውዬ አስተምረን አንድ ቦታ ላይ ለማድረስ ነው ጥረታችን። ልዩነታችን ይሄ ነው። ገብቶሃል? ስጨርሱ ያለው በጣም ነው ደስ የሚለው፣ ተሳፋሪው ባለበት ጥብጣቡ። አየር መንገድ በጣም ብዙ ጥሩ ነገሮች አሉት። ልክ አሁን ጡረታ ስትወጣ እንደሚያደርገው ደግሞ መጀመሪያ ካፕቴን ስትሆን
ልክ የራሱ አሰራር አለው። መንገደኛ የመጨረሻውን ሰርተ ስትወርድ መንገደኛ ፊት ካፕቴኑ ይወርድና የራሱን ጥብጣብ ያወርድና እኛ ሶስት አድርገን ነው የምንበረው ፓይለት ስለሆነ የራሱን ባለአራቱ ከራሱ ላይ ያወልቅና መንገደኞቹ ፊት ይሄ ሰውዬ ካሁን በእናንተ እንዳያችሁት ጥሩ ሰርቷል እንግዲህ ካፕቴን ነው ብሎ የሱን ያወልቅና እኔ ላይ ያደርጋል። ዛሬ ጀምሮ ካፕቴን ልዑል አባተ ብለነዋል። አለቀ። ያው ደስ ይላል። ያው በጣም ደስ ይላል። በቃ እነዚህ ናቸው ለሰራው ስራ የሚከፈልህ ውጤት ይሄ ነው። ተምረህ ባችለር ታገኛለህ፣ ማስተርስ ታገኛለህ፣ ዶክትሬት ታገኛለህ። በእኛም እነዚህ ናቸው። አሁን የመጀመሪያው ካፕቴንሺፕ ለእኛ እንደ ቢኤው መሆኑ ነው። ከዛ ሰምትሪ ሰምናም ስትሆን እንደ ማስተርስ መሆኑ ነው። ከዛ ትልቁ ጄት ላይ ስትወጣ እንደ ዶክትሬት ወይም ፒኤችዲ ማለት ነው። እንደዛ ነው የሚመነዘረው። ኤክስፒሪየንስ እንደዛ እንደዛ እያደረገ ነው የሚሄደው። አሁን እያስተማሩ ነው። እርስዎ? እያስተማርኩ ነው። ደስ ይላል። አሁን ቀደም ሲልም የተነሳ ነገር ነበረ በባህሪዎ ላይ ከልጅነቶ ጀምሮ የታዩ ነገሮች አሉ። ቦይ ስካውት ውስጥ የነበረው ህይወት ራሱ የተለየ ነው። አሁን አልፎ አልፎ አንዳንድ ቦታ ይታያል። አሁን ድሬዳዋ ጥሩ እንቅስቃሴ እንዳለ አውቃለሁ። አንድ ሰው የቦይ ስካውት አባል ሆነ ማለት ምን አደረገ ማለት ነው? ምን ጠቀመ? ምን ተጠቀመ? አንደኛ ለራሱ ስነ ስርዓት ይኖረዋል። ሁለተኛ አብሮት ላሉ ሰዎች ያንኑ ስነ ስርዓት ያስተምራል። ከዛ በኋላ ለሚቀጥለውም ጀነሬሽኑ ያንኑ ስርዓት እያስተማረ ነው የሚሄደው። ያ ማለት አለባበስ፣ አመጋገብ፣ አካሄድ፣ የራስን ንጽህና መጠበቅ፣ እነዚህ በሙሉ ያካተተ ነገር ነው ቦይስካውትነት። እና በሱ ስር ያደግን ልጆች በዛው ስርዓት እስካሁን ድረስ አለንበት። አንዳንድ ወዳጆች አሉኝና አሁን ሸሚዝ ሳይተኮስ አይለበስም በቦይስካውት ታጥቦ ተተኩሶ ሁሉ ሲተኮስ እንኳን አሁን ከኋላ ሸሚዙ እንደዚህ መስመር እንዲሰራ እንደሚታይ አይነት ተደርጎ ነው። ልክ እንደ ወታደር ይቆርጣል እንደሚባለው ልክ እንደሱ ነው የሚደረግ። ያንን ስርዓት ይዘህ ነው የምታድገው። እንግዲህ ከቤተሰብህ ከምትማረው ሌላ ቦይ ስካውት ሆነ የምትማረው ደግሞ የበለጠ። ቅድም ሲተርኩልን ለሆነው ነገር ሁሉ ለወጡበት፣ ለወረዱበት፣ ለተቀዳጁት ድል፣ ለተረፉበት፣ በህይወት ለተረፉበት አጋጣሚዎች በሙሉ ሲተርኩ እግዚአብሔርን ማመኔ እያሉ ነበረ። ይሄ ነገር ከቤተሰብ ራሱ የተያያዘ እንደሆነ በደንብ ያስታውቃል። ድነው ስለ እናቱ እንዲነግሩን ፈለግኩ። እናቴም አባቴም በጣም የኦርቶዶክስ ሃይማኖት ተከታዮች ናቸው ከመጀመሪያውን ጀምሮ እና እናቴ በ15 ዓመቷ ሊደሯት ሲፈልጉ ደብረ ሊባኖስ ገዳም ገባች። ገዳም ገብታ ያው በስርዓቱ መሰረት ጠብቁ ይባላሉ። ቀጥታ ዝም ብሎ አይገባም። ከዛ እዛው ስትጠብቅ የእግዚአብሔር ፈቃድ ተጠይቆ ይሆናል ላይሆንም የሚባለው መልስ ያንን ነው የሚሰጠው። ከዛ ለእሷ እንዳልተፈቀደ ተነገራትና ከዛ ወጣች። ምክንያቱም እናቴ ረጅም፣ ቆንጆ፣ ቀይ በቃ ሁሉ ነገር እግዚአብሔር የሰጣት ሰው ነበረች። ስለዚህ ወጥታ እኛን ወልዳ ለሀገርም የሚሆኑ ቢሆንም ባይሆንም ሰርተናል። መቼም ተሰርቷል እንጂ በደንብ በደንብ ተገልጿል። ለዚህ አይደለም የተጠሩት ተብለው ነው እንግዲህ ምንኩስናው የተቋረጠው እና የእናትየው ሀዘን ራሱ በደንብ ይታያል። ለዛ የመመንኮስ ፍላጎት የነበራቸው እናት በኋላ ትዳር ከመሰረቱ በኋላ እርስዎንም ሌሎች እህት ወንድሞችንም ለመውለድ በቅተዋል። ትልቁ ነገር ቤተሰብ እንኳንስ ቤተሰብ እንኳንስ እርስዎ የተወለዱበት ፍቼ አይደለ እንኳንስ ቤተሰብ የፍቼ ነዋሪ ራሱ እርስዎን ሰጥቶናል። የተማሩበት ወሊሶ እርስዎን ሰጥቶናል። አየር መንገዱ እርስዎን ሰጥቶናል። ሰለሞን ደሬሳ ስንወለድ ባዶ ነጭ ብራና ነበርን። ሁሉም ሰው ሲጽፍብን ይህንን የመሰለ መልክ አገኘን ብሏል። ሃይማኖታችን፣ ያነበብናቸው መጽሐፍት እየቀረጹ አንዳንዱ ይደሎድማል፣ አንዳንዱ ይሰበራል። ሶ ደግሞ በጣም አገኘን። የመጨረሻው መጨረሻ እዚህ ላይ ብዙ የጠለፋ ትዝታዎች የእርስዎንም የሌሎችንም አንስተዋል። አንዱ የመጽሐፉ ትኩረት ጠለፋ ነውና ፊልም ቢሆን ደስ የሚለኝ ወይ ዓለም ቢሰማልኝ ወይም ኢትዮጵያን ቢያውቁልኝ የሚሉት አንዱን ታሪክ ይነግሩን እና እንሰማለን። እኔ ዓለም ቢያውቅልኝ የምለው ምንም ታሪክ የለኝ። የእኛ ታሪክ በቃ እዚሁ ላይ ነው ያለው። መጽሐፉንም እድሜ
ለነዛ ሰዎች ሜለባለ ቤቴ በእነሱ ምክንያት ነው ለዚህም ሊቀርብ የቻለው እንጂ እኔ ኢንፓርቲኩላር ይሄ እንደዚህ ቢሆን ይሄ እንደዚህ ቢሆን የምለው እንትን የለኝም። ይሄ ከወጣ በኋላ ፊልም እናድርገው የሚሉ አካላት መጥተዋል? አልመጡም። እንግዲህ የእንግሊዝኛውን ኤዲሽን እየሰራው ነው። ያው በሁሉም እያገዘች ነው። ያለ እሷ የሚሆን ነገር የለም። እሱ ሲወጣ ምናልባት እንግዲህ የውጭው ዓለም አይቶ ፊልም እንስራው ሊሉ ይችላሉ። ግን ይህን ያህል የምመኘው ነገር አይደለም። ዋናው ታሪኩ መታወቁ ነው ለእኔ ትልቁ ነገር። በግለሰብ ውስጥ አገር ስላለ እኮ ነው። በየቤቱ ጀግና አለ፣ በየሙያው ጀግና አለ። ያንን ማውጣት የሚያስፈልገው ተከታይ እንዲኖረው ነው። በየሰውየው ውስጥ ኢትዮጵያን ማየት ስለምንፈልግ ነው። የተከፈለልንን ዋጋ ማወቅ አለብን። የአርበኝነት ላይ ብቻ እየተተኮረ የጦር ጀግኖች ላይ ብቻ እየተተኮረ ከሚሆን አለ፣ እነዛም ጀግኖች ናቸው። ሌሎችም ሊነገርላቸው የሚገቡ ጀግኖች ደግሞ አሉ። እዚህ ውስጥ ብዙ የጀግንነት ገድል አለ፣ ምንም ጥርጥር የለውም። በቅርቡ ሌሎች ይመጣሉ። እስቲ ተስፋ አደርጋለሁ። ጀግና የሚባሉት እንደ መስገባት እንደነ ደጃዝማች ተስፋዬ እንቆስላሴ ጦርነት በ21 ዓመታቸው ከጣሊያን ጋር ጦርነት ገጥመው 9 ጊዜ በጥይት ቆስለው ተነስተው ጠላት ከሀገር እስኪወጣ ድረስ የተዋጉ እነዚህ ናቸው ጀግኖች የሚባሉ። በነገራችን ላይ ደጃዝማች ተስፋዬ ታናሽ ወንድማቸው አብሯቸው ዘምቶ በጠላት በተተኮሰ ጥይት ሲሞትባቸው ተሸክመው ወስደው ቀብረው ከዛ ጦርነቱን የተቀላቀሉ ጀግኖች ናቸው። እነሱ ናቸው ጀግኖች የሚባሉት። እኛ ዝም ብሎ ፕሮፌሽናል ሰዎች ነን። ስለዚህ በጀግንነት አንመደብ ልብ ነው። እንደውም ምን እላታለሁ መሰለኝ፣ እንደውም ጊዜው ካለፈ በኋላ ነው እንጂ አሁን አንቺን የደጃዝማች ልጅ ማን ነበረ ለእኔ የሚሰጠው እያልኳሽ። ደስ ይላል። ካፒቴን ልዑል አባተ ህይወቱ የአብራሪነትና የአውሮፕላን ጠለፋ ትዝታዎቹ። ቆይታችን እንዴት ነበር? ካፒቴን ልዑል አባተ እንኳን መጡልን፣ እንኳን ኖሩልን፣ እንኳን ጻፉልን። እርሶ ጽፈው ደግሞ እንዲህ ለመወያየት ለመነጋገር ልንበቃ ቻልን። ስለመጡ እጅግ በጣም ደስ ብሎናል። እኔ በጣም አመሰግናለሁ። ውድ የነገረ መጽሐፍት ፕሮግራም ተከታታዮች ካፒቴን ልዑል አባተን ጋብዘን ህይወቱ የአብራሪነትና የጠለፋ ትዝታዎቹ በተሰኘ መጽሐፉ ዙሪያ የነበረን ቆይታ ይህን ይመስል ነበር። ሳምንት ደግሞ ሌላ እንግዳ ይዘንላችሁ እንመጣለን። መልካም ሳምንት።